ሳውዲ አረቢያ ላይ የሆነ ስላለው ነገር ይህ ጉዳይ ከመጀመሩ በፊት የሳውዲ ባለሀብቶች የሚመሩት ኤምቢሲ አክባር የሚል ሚዲያ በሳውዲ አረቢያ ያሉ ህገ ወጥ ሰዎችን ብዛትና ጥቅም፣ ጉዳትና ወንጀል የሚሰሩትን በማህበራዊ ኑሮ ጨምሮ የሚዳስስ ትልቅ ዶክመንተሪ ፊልም እያሳየም ነበር። ሙሉውን ዶክመንተሪ ሳይለቀቅ እየቆራረጡ በዜና መልክ ያቀርቡትም ነበር። ወዲያውኑ ሳይቀር የባለፈው ጁማ መስጊድ ውስጥ የተነገረው ኹጥባ ስለ ህገ ወጥ ሰዎችና የሚሰሯቸውን አጸያፊ ስራዎች የሚያክልም ነበር። በዶክመንተሪው ላይ ኢትዮጵያኖች አደንዛዥ እጽ ንግድ ሲሰሩ የሀገሪቱ ደህንነት ሲይዟቸው የሚያሳይ ምስልም አለም። ጅዳ ኪሎ 80 የሚባል ቦታ ላይ ብዙ ኢትዮጵያውያን እንደሚኖሩ በተቀረጸው ቪዲዮ ላይ አይቻለሁ። ከዚህ ባሻገር በስፒከርና የኢትዮጵያን ሙዚቃዎች ተከፍተው አካባቢው የኢትዮጵያ ውስጥ ያሉ ሆቴሎች እስከሚመስሉ ጋዜጠኛው በቀረጸው ምስል ላይ አሳይቷል። አንዲት ሴት ሶስት ወንዶች ሆነው ሁለቱ እጅና እጇን ይዘው ሶስተኛው አንዳንዴ ሄድ እያለ እንደ ማቀፍ እያደረገ መንገድ ላይ ወክ ሲያደርጉ በተቀረጸው ቪዲዮ ላይ ባይኔ አይቻለሁ። ይህን የሚለው የሳውዲ ጋዜጠኛው ነው። የተረጎመው ሱሌማን አብደላ ነው። ይህ ምስል መላውን የሳውዲ አረቢያ ሕዝብ መነጋገሪያ ሆኖም ነበር። በወቅቱ ቀረጻውን የሰራው ጋዜጠኛ እውነት ጅዳና ኪሎ ሲታ ከሳዑዲ መንግስት ቁጥጥር ውጭ ሆናለች፣ የሀበሾች የግል መኖሪያ ሆናለች ማለት ይቻላል እያለ ይናገራል። ይህን ጅዳ ላይ የተቀረጸ ብቻ ነው። ሪያድ ላይ መንፋ አካባቢ አስካሪ መጠጥና ከኒና የሚነግዱ ኢትዮጵያውያን እጅ ከፈንጂ ሲያዙ ከየመን እስከ ሪያድ የተዘረጉ የንግድ ኔትወርክ ለሳዑዲ ፖሊሶች ሲናገሩ የሚያሳይ ምስልም አይቻለሁ። እዛው ሪያድ ኢቴጋ ውስጥ የሚባል ካለ አላኋለም ኢቴጋ ውስጥ በአንድ ቤት ኪራይ ግቢ ውስጥ ወደ መሬት ተቆፍሮ ለአረቂ ማምረቻነት ሲጠቀሙበት የሚያሳይ የቪዲዮ ምስል በሳውዲ ፖሊሶች ከነ ሴቶችና ወንዶቹ እጅ ከፈንጅ ሲያዙም አይተናል። በጎኑ የራቁት ጭፈራ ቤቶች ከፍተው ራቁታቸውን ከአረብ ወጣቶች ጋር የሚጨፍሩ ኢትዮጵያን ሴቶችም እጅ ከፈንጅም ተይዘዋል። በተጨማሪ ባንክ ሰብሮ በመዝረፍ ሴት ኢትዮጵያውያንን ከአረብ ወንዶች ጋር እያገናኙ በወሲብ ሻጭና በአሻሻጭነት ላይ የተሰማሩ ኢትዮጵያውያን ተይዘዋል። ከዚህ ቀጥሎ ከየመን ወደ ሳውዲ መግቢያ ድንበር ላይ ጥቂት ታጥቀው እጽ በማዘዋወር በሰዎች እገታ ኦሮሞ አማራ ትግሬ እየተባባሉ የገዛ ወገናቸውን 400,000 እስከ 500,000 የሚቀበሉ ኢትዮጵያን እንዳሉም ተካቷል። ይህ ኢትዮጵያን ውስጥ አንድ ክልል ላይ የሚፈጸም አይደለም፣ ሳውዲ አረቢያ ግዛት ውስጥ የሚፈጸም ነው። እዚህ ላይ ሁላችሁም ኢትዮጵያን ልጆች ግልጽ ለማድረግ የምንፈልገው ነገር በዚህ ስራ ላይ የተሰማሩ ሰዎች ዜጎቻችንን፣ መንግስቶቻችንና ዜግነታችንን አንገት እያስደፉት ነው። በሳውዲ ያለ አንድ የኢፌዴሪ አምባሳደር ሳውዲዎች ዜጎችን አሰሩ፣ ተጎዱ ብሎ ለማነጋገር ሲሄዱ ሳውዲዎቹ ለመንግስት የሚያቀርቡት መልስ ከላይ የጻፍኩትን ነው። እናም የችግሩና የስቃዩ ምንጮች የራሳችን ዜጎች መሆናቸውን መርሳት የለብንም። እዚህ ላይ ግን ትንሽ መጥፎች የሚሰሩትን አጸያፊ ስራ ለመቶ ሺዎች የስቃይና የመከራ መፈልፈያ ፋብሪካ መሆኑ እጅግ የሚያሳዝን ነው ይላል። አንዲት ሉዓላዊነት ሀገር የራሷ ህግ አላት። ህጓን ጥሶ ዜጎቿና ህዝቦቿን ወደ አስፈላጊ ነገር የሚድወልን እንኳን የውጭ ሀገር ዜጋ ይቅርና የራሷንም ዜጋ አትምርም። ያ ማለት ግን በእንደዛ አይነት የጭምልቅልቅ ስራ ላይ የተሰማሩ ኢትዮጵያን ብቻ ናቸው ማለት አይደለም። እኛ ከሌሎች ለየት የሚያደርገን የወንጀላችን ልክ እንጂ ዜግነታችን ወይም ማንነታችንም አይደለም። በዚህ ኖረኛ ስራችን ላይ የግብጽ ተልእኮ ተጨምሮበት አሁን ላይ ከአያሌ ጨዋህት ላቡን አቅልጦ ቤተሰቡና ሀገሩ ወገኑን ቀና የሚያደርግ ስንት ጀግና ኢትዮጵያዊ እንዳለ ሁሉ ላቧን አቅልጣ ለሀገሯ፣ ለወገኗ፣ ለቤተሰቦቿ፣ ለወደፊት ኑሯ ብረት የምትተክል ጀግና ኢትዮጵያዊ ሴት ሰራተኛ እንዳለች ሁሉም በጭምልቅልቅና በአውሬነት ስራ ላይ የተሰማሩ ከንቶዎችም አሉ። ትንሽ ከንቶዎቹ የሚሰሩት ስራዎች ለመቶ ሺህ ጀግኖች የስቃይና የሞት ምንጭ ሆነዋል። ለሀገራችን ክብር ማጣት፣ ለመሪዎቻችን አንገት መድፋትም ምክንያት ሆነዋል የሚል ነው። እየተገነዘባችሁ
እና ሙድ ኢትዮጵያን በሳውዲ መንግስትና ህዝብ ላይ ብቻ ክፋትን፣ በዳይነትን፣ ገፊነትን፣ ጨካኝነትን መለጠፍ የለብንም። ነውሩና ጉዱ ከኛ ቤት ይጀምራልና። በመጨረሻም በሳውዲ አረቢያ ያሉ ዜጎችን በተመለከተ የኢትዮጵያ መንግስትና የሳውዲ መንግስት ኢትዮጵያን ዜጎችን በሰላም ወደ ሀገራቸው እንዲመለሱ እየሰሩ በቅርቡ እስር ቤት ያሉትንም ከእስር ቤት ውጭ በህገ ወጥ መንገድ ሀገሪቱ ላይ የሚኖሩ ዜጎችንም ጭምር በምህረት አዋጅ ወደ ሀገር ቤት ለመለስ በሰፊው እቅድ ተይዞለታል፣ እየተሰራበትም ነው። እስካሁን ድረስ ራሳችሁና ቤተሰቦቻችሁን፣ ንብረቶቻችሁን በአግባቡ ጠብቁ። ሱሌይማን አብደላ ተርጉሞታል ማለት ነው። ይህ በአረብ ቻናሎች የቀረበ የኛ የራሳችን የኢትዮጵያን ጉድ ነው፣ እስካሁን ያነበብኩላችሁ ማለት ነው። ይህን አምናችሁ መቀበል አለባችሁ፣ የሚታወቅ ነው። አረቂ መጠጦች እንዳሉ በቪዲዮ እስካሁን እየወጡ ይገኛል። ይሄ ነው የኛ የችግራችን፣ ንጹሐኖችን እየጎዳን ያለው። ባለጌዎች አሁንም እየታሰሩ አይደለም፣ በየቦታው እያመለጡ ነው። አደንዛዥ ሲባል ከየመን ጀምሮ እስከ ሪያድ ድረስ በሳውዲ ከተሞች ላይ እንደሚዘዋወሩ ሁላችሁም ታውቃላችሁ፣ እዚህ ጋር አላችሁ ማለት ነው። የሚቀር ነገር አይደለም። ዋሸው እንዴ? ይሄ ልጅ የጻፈው ትክክል ነው። ይህን ደግሞ ያቀረቡት በአረበኛ የሳውዲ ዜጎች ናቸው። ጅዳ የሀበሻ መሬት እስከምትባል ደርሰናል ብለው ነው እየተናገሩ አሉት። በሳውዲ አረቢያ በሴተኛ አዳሪነት የሚተዳደሩ ሀበሾች አሉ፣ ሙዚቃ ከፍተው በሰው ሀገር ላይ። እኛ ስንሰደድ የሀገሪቱን ህግና ደንብ መጠበቅ አለብን። የመጣ ነው ብር ለመስራት ነው። ብርን ስራ፣ አለቀ። አረቄ እንድትሰራ ጫት እንድትሸጥ እዚህም የፈቀደልህ የለም። ህገ ወጥ ነው ከተባልክ ጤነኞችን አትበክሉን፣ አረቄ አሞች ማለት ነው። የተጻፈው መልእክት ሁላችሁም ገብቷችኋል ብዬ አስባለሁ። ይሄ ነው ያለው እውነታ እንጂ እኛ ሰውም ገለን አይደለም። የራሳችን ዜጎች ናቸው በመጥፎ ስራቸው ንጹሆቹን እያስቸገሩ ንጹሆቹን እያስበደሉ የሚገኙት ማለት ነው። በነገራችን ላይ አረቂ ሻጮችና ጠማቂዎቹ በአጠቃላይ አደገኛ ወንጀል የሚሰሩ ሀበሾች ብዙ ጊዜ አያዙም። ቢያዙም ወዲያውኑ በጉቦ ይለቀቃሉ። ይሄም ትክክል ነው፣ ብር አላቸው ይለቀቃሉ። ይህንን ስለተረዱና ስላወቁ ይመስለኛል ሽጉጥና ክላሽ ታጥቀው በሰው ሀገር ላይ ተኩስ የሚገጥሙት። ሳኡዲ ጋር ተኩስ የሚገጥሟሉ። በአባሃና ፊፋ የሚባል ሀገር አለ። በፊፋ እዛ አሉ መሳሪያ ይዞ ሀበሻዎች። በአይናችን አይተናኛ ስንመጣ በእግራችን መጣችሁ ወንዶች ተናገሩ። ሴቶቹም የሉም አረቂ ይጠጡኛን የሚደበድቡ አሉ። ያውኛው ድምፅ እያሰማን ያለ ነው ከ99% ለሚሆነው ምስኪን ለፍቶ አዳሪ ወገኖችን ነው። እንሻላ በነቢዩ ሀገር ላይ ወንጀል ፈጻሚዎቹም ለጊዜው እንጂ ፈጽሞ እያበዱ አያወናብዱም፣ አመልጠውም አይቀሩም፣ እጃቸውን ማግኘታቸውም ምንም ጥርጥር የለውም ይላል። እንሻላ ይህን ይመስላል ማለት ነው። እንግዲህ ሱሌይማን አብደላ ያቀረበው የአህመድን ጀበል ላንብብላችሁና እድል ሰጣችኋለሁ። በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ ታስረው የሚገኙ ወገኖች ድምፅ እንሆን በሚል በተለያዩ መንገድ ሲጠይቁኝ ነበር። ይህን የጻፈው አህመድን ጀበል ነው። ሲጠይቁኝ ነበር። እኔም የታሳሪዎቹ ጉዳይ ላይ መፍትሄውን ምንድን ነው ስል በማጠየቅ የደረስኩበትን ይህን ይመስላል። በጉዳዩ ቅርበት ያላቸው አንድ የኢትዮጵያ መንግስት የስራ ኃላፊነትን ጠይቄ እንደገለጹልኝ ከ45 ሺህ ህጋዊ መኖሪያ ፍቃድ የሌላቸው ኢትዮጵያን በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ ይገኛሉ። እነዚህን ኢትዮጵያን ወደ ሀገር ለመመለስ ከሚመለከታቸው አካላት ጋር በመነጋገር ወደ ሀገር ለመመለስ ጥረት ሲደረግ ቆይቷል። ከታሳሪዎቹ ብዛት አንጻር የማጣራትና አብዛኛዎቹ በሳውዲ አረቢያ ኢትዮጵያን ኤምባሲ የሚሰሩ ኢትዮጵያን አረበኛ ካለመቻል የበረራ ሁኔታውን ዘገምተኛ በመሆኑ ቶሎ የማስወጣቱ ሁኔታ ተጓጉሏል። በሰሞኑ ጠቅላይ ሚኒስትር በፍጥነትና በዘመቻ ዜጎቹን ወደ ሀገር እንዲመለሱ ትዕዛዝ በማስተላለፋቸው ከ2 እስከ 3 ሳምንት ጊዜ ውስጥ 45 ሺህ እስረኞች በሙሉ ዘመቻ ወደ ሀገር ለመመለስ ዝግጅት እየተደረገም ይገኛል። ለዚህም እስከ ትላንት ድረስ በሳውዲ አረቢያ የሚገኘውን የኢትዮጵያን ኤምባሲ ከ40 ሺህ ታሳሪዎች የጉዞ ሰነድ ሊሲምፓሲ አዘጋጅቷል። ማሻላ ተባረከላ። ወደ ሀገርም የመመለሱ ዘመቻ ከሚቀጥለው ሳምንት ጀምሮ በቀን 8 በረራዎችን በማድረግ ዜጎችን በማስወጣት ዘመቻ ለመጀመር እየተሰራ እንደሆነ አብራርተውልኛል። በተጨማሪም ሰሞኑን ህጋዊ ፍቃድ ያላቸውም ጭምር በአፈሳ መያዛቸውን ትክክል አለመሆኑን ለሚመለከተው ትክክል አለመሆኑን ያኔ መታሰር የለባቸውም ለማለት ነው አለመሆኑን ለሚመለከተው የሳውዲ አረቢያ ባለስልጣናት የአቤቱታ እንዲቀርብ አብራርተዋል የሚል ነው። ኡስታዝ አህመድን ጀበል የጻፈው ነው። ከአብይ አህመድ ጋር በመነጋገር በሳምንት 8 በረራዎች እንዲደረጉ አድርገዋል ማለት ነው። ይህን ይመስላል። ለማንኛውም
አልহামዱሊላ ድምጻችን እንድሰማ አደረጋችሁ እዚህ ጋር የምትቆሙቱ ላይክ የምታረጋችሁ ሰላም አለይኩም ያ አህል السعوديه اخباركم شلونكم انا الحمد لله بخير طيبه انا اذا في ناس ما يعرفني اسمي لميا او لملم انا اشتغل سعود عربيا 9 سنوات 9 سنة 6 شهور الحمد لله بيت واحد ابو طايل وام طايل بيت الحمد لله عندهم 7 اولاد الله يخليهم هنا اشتغلت لهم صار لي هنا 5 شهر الحمد لله يوميات اشتغل الحمد لله انا عندي رسائل صغير للملك سلمان وامير محمد على عيني وعلى راسي الحين في مشاكل بين الاثيوبيا بين السعودية السجن اول شيء في مشاكل ما ادري هم ذبحوا ما ادري وش صاير والثاني شيء اقاماتهم فورجيد يعني هذه اللي طلعت الاكبر لكن هذه كلها ممكن صح انا ما اقول لا انا عندي طلب بس شوية في معاهم اللي تسجنونهم 3 اولاد 4 اولاد اطفال صغير في مرة جابت يعني صار لها 15 يوم حرام تاخذونها تنيمونها بالسيراميك تموت لانه مرة عدد جسمها مفتوح دم يعني شيء ما هاد يقدر يستعمله الحين وقت برد شلون هذا حنا البطانية واللبس وسراويل وشربات وكل شيء بردانين هم شلون يتحملون بالسيراميك هذول والله اطفال عمرهم 3 4 مع ابوهم مع امهم هذول وش ذنبهم صحيح ممكن ما عندهم اقامة بس حرام تسجنونهم تنيمونهم بالسيراميك مع الناس الهين وقت الكورونا شلون في احد يتحمل هذا الانسان زينا انسان حنا نايمين بالسرير وبردانين نتغطى 2 بطانية صح اذا جاء برد هم شلون ينامون بالسيراميك انا ما اقول هم مو غلطانين اكيد بيكونون غلطانين لكن هم بدالهم انا عاصف عندي شيء طلب شوية الطلب وشو اللي هذول توهم جايبين ولاد صار لهم شهر 15 يوم حرام ينامون بالسيراميك حرام ينسجنون والله حتى الله يعاقبنا أبيهم يرجعوا للبلدهم هم يجون سعودية عشان يشتغلون يتغيرون يدرسون أخوانهم خواتهم يشوفون أمهم اللي ما عندهم بيت يسوون بيت هذا اللي تفكيرهم يوم يجون سعودية والله ما في شيء شر داخلهم بس هناك يعني يصير مشاكل أي بلد بالشغل إن كان ما عندهم يعني راتب إذا ما أعطيتوهم يعني يصير مشاكل واحد تعب إذا ما أعطيته راتب شلون هذا شيء يقهر صح؟ أكيد في مشاكل أنا ما أقول ما في مشاكل وما في ما في لا إذا كنا حنا غلطانين وأنا آسف بدالهم لكنكم أنا أطلبكم أهل سعودية اللي جايبين ولاد شهر أسبوعين حرام ينامون بالسيراميك والله حرام حتى الله يعاقبنا حنا يعاقبكم أنتم معانا لأنه حنا قاعد نشوف بس ما نقدر نسوي شيء أنتم بيدكم كل شيء أبيكم هذول طلب أبيكم ترجعوهم للبلادهم هذا الطلب عندي الله يخليكم يطول بعمركم الأمير محمد ملك سلمان على عيننا وعلى رأسنا طلبكم لكن أنا عندي طلب شوية أبيكم هذول الأطفال يرجعون بلادهم هذول الأطفال ما لهم ذنب يسجلون ما لهم ما يعرفون شيء ما لهم لا يشتغلون ولا يشوفون ولا يشوف يعرفون أبيض ولا أسود عمرهم 3 عمرهم 4 عمرهم شهر وش بيعرفهم هذول لازم يرجعون مع أمهم للأثيوبيا هذه طلب